ሰላም ሰላም በመላው ዓለም የምትገኙ ውድ ኢትዮጵያን የምርት ሚዲያ ተከታታዮች በእያላችሁበት እንደምናላችሁ ምርት ሚዲያን ስለምትከታተሉ ሐሳብ አስተያየት ስለምትሰጡን እንደዚሁም ሰብስክራይብ ስለምታደርጉን ኮዲው ለማመስገን እንወዳለን። ምርት ሚዲያ በተለይም ከሰሞኑ በተከሰተው በኮሮና ቫይረስ ዙሪያ በየለቱ በየሰዓቱ አዳዲስ ጉዳዮችን ወደናንተ ማድረሱን እቀጥሏል። ለምርት ሚዲያ አዲስ ከሆናችሁ አሁንም ሰብስክራይብ በማድረግ ጠቃሚ ሐሳቦች መረጃዎችን ማግኘት ትችላላችሁ። የኮሮና ቫይረስ ወረርሽኝ በዓለም ላይ ከተከሰተ በኋላ ከ8000 በላይ ሰዎች ሞተዋል። ከ200000 ሰዎች በላይ ደግሞ በቫይረሱ ተይዟል። አውሮፓ ድንበሯን ዘግታለች። የተለያዩ ዓለማችን አገራት በቫይረሱ ከተጠቁ አገራት የሚመጡ የውጭ ዜጎችን እንዳይገቡም እከልክሏል። በርካታ የአውሮፓ አገራትም ቤታችሁን ዘግታችሁ ተቀመጡ ብሏል። ከነዚህ መካከለም ፈረንሳይ ከቤቶቱ የተገኘ ሰው ላይ የገንዘብ መቀጫ አስቀምጣለች 138 ዩሮ ማለት ነው። ስለዚህም ከቤቱ ወጥቶ የተገኘ ሰው 138 ዩሮ በመቀጫነት ይከፍላል ማለት ነው በፈረንሳይ። ወደኛ ሀገር ስንመለስ እንግዲህ ለዛሬ ለዕለተ ረቡዕ ያለን መረጃ የሚመስለው በተለይም በቅርቡ የጤና ሚኒስትር ሆኖ የተሾሙት ዶክተር ሊያ ታደሰ ለተለያዩ ሚዲያዎች በአፕዴትነት እንዳስቀመጡት በኮሮና ቫይረስ ወይም ደግሞ ኮቪድ-19 ተጠቅተው ከነበሩና የሕክምና ክትትል እየተደረገላቸው ከሚገኙት 6 ታካሚዎች መካከል 4ቱ የህመም ምልክቶችን ማሳየት ያቆሙና በደህና ሁኔታ ሲሆኑ 2ቱ ታካሚዎች በማገገም ላይ እንደሚገኙ በቅርቡም የሕክምና ክትትላቸውን ጨርሰው ተለይቶ ከተቀመጡበት ቦታ ሊወጡ የሚችሉበት እድል እንዳለ ተነግሯል ማለት ነው። ስለዚህም አሁን ባለው ሁኔታ በኢትዮጵያ በቫይረሱ ተጠቅቷል ተብለው ከተጠቀሱት 6 ሰዎች መካከል 4ቱ የቫይረሱ ምልክቶቻቸው ለቋቸዋል። ከዚህ በኋላም ከቫይረሱ ነፃ እንደሆኑ እስከተረጋገጠበት ሰዓት ድረስ ከለይቶ ማቆየው የሚወጡበት እድል እንዳለ ተገልጿል ማለት ነው። የቀሩት 2 ታካሚዎችም እንደዚሁ በሕክምና ክትትል ስኬታማ ሂደት ውስጥ ካለፉ በኋላ ከለይቶ ማዕከሉ ነፃ ሆኖ የሚወጡበት እድል እንዳለ እንደዚሁ ዶክተር ሊያ ታደሰ የጤና ጥበቃ ሚኒስትሯ ገልጸዋል ማለት ነው። ከዚሁ ጋር በተያያዘ እንግዲህ የኦሮሞ ፌዴራላዊ ኮንግረስ ወይም ደግሞ ኦፌኮ በምዕራብ ኦሮሚያ የሚገኙ ህዝቦቻችን የኢንተርኔት ግንኙነት ስለተቋረጠባቸው ስለ ኮሮና ቫይረስ በሚዲያ የሚተላለፉ መመሪያና ትምህርት እየተከታተሉ ስላልሆነ ከቫይረሱ ለመከላከል ባለመቻላቸው በእጅጉ ያሳስበናል፣ ያሳዝነናል ሲል በዋናነት እንግዲህ በምዕራብ ኦሮሚያ ኢንተርኔትና ስልክ መቋረጡ እንዲቆምና በምዕራብ ኦሮሚያ የሚገኙ ህብረተሰቦችም ከሌሎች እኩል መረጃዎች የሚያገኙበት መንገድ እንዲመቻች መንግስትን በደብዳቤ መጠየቁ ተገልጿል። ከዛ ባለፈ በኢትዮጵያ እንግዲህ ከኮሮና ጋር በተያያዘ በውጭ ዜጎች ላይ ጥቃት እየደረሰ ነው ሲል የአሜሪካን ኤምባሲ ገልጿል። በኢትዮጵያ የአሜሪካ ኤምባሲ በአዲስ አበባ የሚኖሩ የውጭ ዜጎች ላይ ጥቃት እየተሰነዘረ መሆኑን ማስታወቁን ኢትዮ ኤፍኤም 107.8 ራዲዮ የኤምባሲውን ድረገጽ ዋቢ አድርጎ ዘግቦታል። ኤምባሲው እንግዲህ በድረገጹ እንዳስታወቀው በአዲስ አበባ የውጭ ሀገራት ዜጎች ሲንቀሳቀሱ ኮሮና አመጣችሁብን፣ በእናንተ ምክንያት ነው በቫይረሱ የተጠቃ ነው በሚል ነዋሪዎች ጥቃት እያደረሱ ነው ብሏል። ለዚህም ደግሞ ጥንቃቄ ያስፈልጋል ሲል ለአሜሪካንም ሆነ ለሌሎች ዜጎች እንደዚሁ የጥንቃቄ መልእክቱን አስተላልፏል። የአሜሪካ መንግስት እንዳለው እንግዲህ የአሜሪካ ኤምባሲ በተለይም በኢትዮጵያ የሚገኘው ጥቃቱ በድንጋይ ከመመታት ጀምሮ ወደ ታክሲ ውስጥ በሚገቡበት ጊዜ የመገፈታተር እንደዚሁም ደግሞ በተለያዩ ተጽዕኖዎች ውስጥ የማለፍ መሰደብና ሌሎች ድርጊቶች በተለይም በነጮች ላይ የተፈጸመ በመሆኑ አሜሪካንን ጨምሮ ሁሉም ነጭ ዜጎች በቤታቸው እንዲቆዩ መክሯል። በተለይም ደግሞ በአዲስ አበባ እንደዚህ ያሉ በኮሮና ቫይረስ ምክንያት ሌሎችን የማወዛገብና እንደዚሁም ደግሞ ነጮችን ተጽዕኖ ውስጥ የመክተት ነገር ካለ በክፍለ ሀገር ምን ሊደረግ እንደሚችልና ምን ሊፈጸም እንደሚችል መገመት ከባድ አይደለም ተብሏል። በሌላ በኩል በመጋቢት 7 ቀን 2012 ከጣሪያን ሮም በአዲስ አበባ በኩል በመሻገር ወይም ትራንዚት በማድረግ ወደ ናይሮቢ ጉዞ ያደረገው የኢትዮጵያ አየር መንገድ አውሮፕላን 2 ጣሊያናውያን አንድ አባትና ልጅን
ያዘ እንደነበረ መነገሩ ይታወሳል። ይህንን በተመለከተ የጣሊያን መንገደኞችን አስመልክቶ የተሰጠ ምላሽ አለ ከኢትዮጵያ መንግስት በኩል። ግለሰቦቹ የኬንያ መንግስት ከጣሊያን የሚመጡ ማንኛውም ተጓዦች አልቀበልም በማለቱ ወደ አዲስ አበባ እንዲመለሱ ያደረገ ሲሆን፣ ተሳፋሪዎቹ ቦሌ ዓለም አቀፍ አየር ማረፊያ በሚገኙበት የጤና ባለሙያዎች የሕክምና ምርመራ ተደርጎላቸው ምንም አይነት የበሽታው ምልክት እንዳላሳዩ ለማረጋገጥ መቻሉ ተገልጿል። እነኚህ ተጓዦች መድረሻቸው በኬንያ ናይሮቢ የነበረ ሲሆን የሚሄዱበት ምክንያት የልጃቸውን ወላጅነት ለመጎብኘት መሆኑን አሳውቋል። ግለሰቦቹም ከተረጋገጠ የኮቪድ-19 ታካሚ ጋር ንክኪ ያልነበራቸውና ይህንንም ጉዞ ለማድረግ አስፈላጊውን ጥንቃቄ ወሰዱ እንደሆነ እንዲሁም ከጣሊያን መንግስት አስፈላጊውን የጉዞ መረጃ ወይም ቪዛ ወሰዱ መሆኑን አረጋግጧል። ግለሰቦቹን ወደ ሀገራቸው የሚመልሰው አውሮፕላን እስኪወጣ ድረስ በቦሌ አየር ማረፊያ ባለው ለይቶ ማቆያ ተለይተው የጤናቸው ሁኔታ በመመርመር ምንም አይነት ምልክት እንደማያሳዩ ተረጋግጦ አንድ ሰዓት በማይሞላ ጊዜ ውስጥ ወደ አገራቸው እንዲመለሱ ተደርጓል። ከዚህ ጋር ተያይዞ እንግዲህ ለጥንቃቄ ሲባል በእለቱ አውሮፕላን ውስጥ የነበሩ ተጓዦችና የበረራ ሰራተኞች የሙቀት መለኪያና እንደዚሁም ደግሞ በተለያዩ የሕክምና መንገዶች አማካይነት ጥንቃቄ የተሞላው አካሄድና የጤና መረጃ ሞልቶ ባሉበት ክትትል እየተደረገላቸው ስለመሆኑ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል ማለት ነው። ከኮሮና ቫይረስ ጋር በተገናኘ እንግዲህ በኢትዮጵያ በተለያዩ መንገዶች ለሕብረተሰቡ ግንዛቤ ማስጨበጫ በሚል በተለያየ መልኩ መረጃዎች እየተሰጡ ይገኛሉ። ከዋናዎቹ የቴሌቪዥንና የሬዲዮ ሚዲያዎች ባሻገር በተለያዩ የሶሻል ሚዲያዎች እውነተኛና ምንጭ ያላቸው መረጃ ሰጪዎች በተለያየ መልኩ መረጃዎችን እያቀበሉ ይገኛሉ። ከነሱ ባሻገር እንግዲህ አፍሪካ ቲቪ የተሰኘው እስላማዊ የቴሌቪዥን ጣቢያ ኮሮና ቫይረስን በተመለከተ የተለያዩ መረጃዎችና ትምህርታዊ ፕሮግራሞችን በማጠናከር በትጋት ለተመልካቾቹ እያስተላለፈ እንደሚገኝ ተገልጿል። እኚህ ትምህርቶችና መረጃዎች በአማርኛና አፋን ኦሮሞ በኢትዮጵያ፣ በስዋሂሊ በኬንያ፣ ታንዛኒያና ሌሎች ሀገራት እንዲሁም ደግሞ በሃውሳኛ በናይጄሪያ፣ ኒጀርና ሌሎች የምዕራብ አፍሪካ ሀገራት ተሰርተው እየተላለፉ ስለመሆኑና በየሰዓቱ በየደቂቃው አዳዲስ መረጃዎችን እያቀበሉ ስለመሆኑ ተነግሯል። ከኮሮና ጋር በተያያዘ እንግዲህ በየዕለቱ አዳዲስ ጉዳዮች መውጣታቸው አልቀረም። ከዚህም እንግዲህ በዋናነት የምናነሳው የአዲስ አበባ ከተማ አስተዳደር በተለይም የከንቲባው ጽህፈት ቤት ለአዲስ አበባ ነዋሪዎች በተለይም ከኮሮና ጋር በተያያዘ ራሳቸውን እንዲጠብቁ የተለያዩ ስራዎችን እየሰራ ይገኛል። ለዚህም እንግዲህ ከንቲባ ታከለ ኡማ ባንቲን ማመስገን ተገቢ ይሆናል። በትናንትናው ዕለት በርከት ያሉ ሳኒታይዘሮች እና የተለያዩ አቅርቦቶችን መስጠታቸው ይታወሳል። በዛሬው ዕለት ደግሞ እንደዚሁ በተለያየ መልኩ 20 አዳዲስ የአንበሳ አውቶቡሶች ወደ ከተማዋ መግባታቸው እየተነገረ ነው። እነዚህ አዳዲስ አውቶቡሶች መጨናነቅን በመቀነስ የኮሮና ቫይረስ ስርጭትን ለመከላከል የሚደረጉ ጥረቶችን ባገዘ መልኩ ወደፊት ለህብረተሰቡ እንደዚሁ አገልግሎቶች እንደሚሰጥ ተገልጿል። ከገቡት ውስጥ 70 አውቶቡሶች ዛሬ ወደ ስራ የገቡ ሲሆን ቀሪዎቹም በቀጣይ ቀናት ወደ ስራ እንደሚገቡ እየተገለጸ ይገኛል። ከዚሁ ከአዲስ አበባ ከተማ አስተዳደር ጉዳዮች ሳንወጣ እንግዲህ ከቀናት በፊት የከተማ ወጣቶችና በጎ ፈቃደኞችን አሰባስቦ የተቋቋመው ኮሚቴ በከተማ የተለያዩ ቦታዎች ለህብረተሰቡ ግንዛቤ እየፈጠረና እያስተባበረ እንደሚገኝ የከተማው ጽህፈት ቤት የከንቲባው ጽህፈት ቤት ገልጿል። ኮሚቴውን ያሬድ ሹመቴ፣ መሐመድ ካሳ፣ ኡስታዝ አቡበከር አህመድ፣ አጥናቴዎስ ቢቂላ፣ ቀሲስ ሙሉቀን ብርሃኑና የጉዞ አድዋ አባላት እያስተባበሩት ይገኛሉ። የከተማው አስተዳደሩ እነዚህ በጎ ፈቃደኞች በተነሳሽነት እያበረከቱ ላለው ድርሻ ከፍ ያለ ምስጋናውን እንዳቀረበ እየተገለጸ ይገኛል። በሌላ በኩል ከኮሮና ቫይረስ ጋር በተገናኘ በተለያየ መልኩ የተለያዩ ዋጋ ጭማሪዎችን ያደረጉ አካላት ላይ የህጋዊ እርምጃዎች እየተወሰዱ ይገኛሉ። ከነዚህ ውስጥ ከሰማነው መካከል በሐዋሳ ከተማ የኮሮና ቫይረስን መከሰት ምክንያት በማድረግ ምክንያታዊ ያልሆነ የዋጋ ጭማሪ ያደረጉና በአድ ነገር መንቀላቀል ለገበያ ሲያቀርቡ የነበሩ አካላት ላይ እርምጃ እንደተወሰደ ተነግሯል። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ደቡብ ቅርንጫፍ
የደቡብ ክልል ንግድና ኢንዱስትሪና የሐዋሳ ከተማ ንግድ መምሪያ ባደረጉት ድንገተኛ አሰሳ ነው እርምጃ ሊወሰድባቸው የቻለው። በዚህም በሁለት የመድኃኒት መደብሮች 22 የንግድ ተቋማትና 2 የነዳጅ ማደያዎች እንደታሸጉ ተገልጿል። የሐዋሳ ከተማ የንግድ መምሪያ ሸማቾች አገልግሎት የስራ ሂደት አስተባባሪ አቶ በየነ ባልቻ ገውጦች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ተገልጿል። ቀስ በቀስ እየተዛመተ በሚገኘው በኮሮና ቫይረስም የቫይረሱ መገኘት ያሳሰባቸው የውጭ ተቋማት መስሪያ ቤቶቻቸውን በኢትዮጵያ እየዘጉና በተለይም ሰራተኞቻቸው በቤታቸው ሆነው እንዲሰሩ እያደረጉ ስለመሆኑ በመጨረሻ ያገኘነው መረጃ ይገልጻል። አሁንም ከምርት ሚዲያ ጋር ቆዩ፣ አዳዲስ መረጃዎች ታገኛላችሁ። መልካም ጊዜ ይሁንላችሁ።